መብራት በሚመለከት ያው ችግሩን ታውቁታላችሁ። የዚህ አካባቢ ሰብስቴሽን ያለው አሁን እኛ በሌለንበት አካባቢ ውስጥ ነው። በዚያ ምክንያት ላሊበላም ጄኔሬተር ነው ለማስገባት የሞከርነው። ጄኔሬተር ሲባል እስከ 1 ሜጋዋት በጣም ትልቅ ነው። በሳይዙና በቢሊየን የሚቆጠር ገንዘብ ነው የሚወጣበት። ነዳጁ ብቻ አይደለም ራሱ ጄኔሬተሩ ያ የራሱ ችግር ፈጥሯል እስካሁን። አሁን ግን ቃል መግባት ከባድ ቢሆንም ቃል መግባው በጥቂት ጊዜ ውስጥ ከሌላም ቦታ ቢሆን ፈልገን ጉዳዩ ከመሰረቱ እስኪቀየር ጄኔሬተር ለማምጣት እንጥራለን። ከዛሬ ጀምሮ ባሉት ጊዜያት እዚህ የተፈናቀሉ ሰዎች አሉ። የጀመርነው እርዳታ አለ። ጥያቄም ሊኖራቸው ይችላል። እነሱ ባሉበት ሁኔታ አቅም በፈቀደ መጠን እየረዳን ነው። አጠናክረን እንቀጥላለን። እርዳታችንን እስኪቋቋሙ ድረስ እናግዛለን። በኋላ ደግሞ እናቋቁማለን። አልዘነጋነውም። ቁጥራችሁንም ቦታችሁን እናውቀዋለን። አይዟችሁ፣ የትንሽ ጊዜ ችግር ነው። በትዕግስት ጠብቁ ነው የተፈናቀሉትን ማለት እንፈልግ። ሰላምን ከውጭ አትፈልጓት። ሰላም በእያንዳንዳችን ጭንቅላት ውስጥ ነው ያለ። እኛ ታውከን ሰላማዊ ዓለም አንፈልግ። እኛ ውስጥ ነው ሁከቱ ያለው። ተመልከቱ፣ ትናንት በነበረው ውጊያ የአጎ ህዝብ ከአማራው፣ ከኦሮሞው፣ ከጉራጌው፣ ከወላይታው እንዳልሞተ ትናንት የወራት ዕድሜ አመት እንኳ ሳይሞላ ያ ደም በውቡ ሳይደርቅ አሁን አማራ፣ ኦሮሞ፣ ትግሬ እያለ ይባላል። ትናንት ያለፍንበትን መከራ በወራት እንዘነጋለን እና በውስጣችን በደፈረሰው የሰላም እጦት አዛውንቶች፣ ህፃናት፣ ሴቶች እንዲታወቁ ሀገር እንዲታወቅ እና ሰላማዊ ሀሳብ እንዳይኖር እናደርጋለን። ይህንን ደግሞ ለመፍታት እንደ አባቶቻችሁ ሀሳብ ማመንጨት ከእናንተ ይጠበቃል። አሁን ብዙ መርዶ ይሰማል እዚህም እዚያም። የኔ ልብ እና እምነት ግን እስካሁንም የጸና ነው የኖር ነው። የሚያስተሳስረን ገመድ እንዲህ በዋዛ የሚበጠስ ስላልሆነ ሰው አድዋ ይላል። በቀደምስ የዛሬ ዓመት እንዴት ነው የኢትዮጵያ ልጆች በጋራ ሆነው በዘር በቋንቋ በሃይማኖት ሳይከፋፈሉ በአንድ ጉድጓድ ሞተው የኢትዮጵያን ህልውና ያረጋገጡት የሚለውን ስናይ በየዘመናቱ ይች ሀገር ጀግኖች አሏት። በየዘመናቱ ሀገር የሚታደጉ ሰዎች አሏት። በየዘመናቱ ደግሞ ባንዳዎች አሏት። በየዘመናቱ ደግሞ ታሪክ ሳያውቁ ያወቁ እየመሰላቸው ህዝብን ከህዝብ የሚነጥሩ ሰዎች ደግሞ አሏት። ሁሌም አለ። ይሄ ግን እናልፈዋል። የምናልፈው በትዕግስት በማስተዋል በመትጋት በመስራት እና ደግሞ በመጸለይም ጭምር። የተዘጋጀ ወታደር በጦርነት ጊዜ አይቸገርም። በቀላሉ ያንን ፈተናና መከራ ያልፋል። አሁን መዘጋጀት የሚያስፈልገው ኢትዮጵያን የሚደፍር ኢትዮጵያን የሚነካ ጉዟችን የሚያደናቅፍ ነገር ካለ ባጠረ ጊዜ ለማጠናቀቅ እንድንችል ነው። ዝግጅት ሁልጊዜም ባለድል ስለሚያደርግ የፌዴሬ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ ከማዕከላዊ እዝ አመራሮችና አባላት ጋር በነበራቸው ቆይታ የስራ መመሪያና ተያዥ መልእክቶችን አስተላልፈዋል። ሀገር በደም በላብ በእውቀት እንዲሁም በልብ ትገነባለች ያሉት የፌዴሬ ጦር ኃይሎች ጠቅላይ አዛዥ ይህንን የመከላከያ ሰራዊቱ የህይወት ዘይቤን የሚያመላክት ስለመሆኑ አብራርተዋል። ሀገር በአራት ዋና ዋና የድርጊት መገለጫዎች ትገነባለች። እናንተ በደማችሁ በአጥንታችሁ በስጋችሁ ኢትዮጵያን የምታጸኑ ጀግኖች መሆናችሁን መገንዘብ ያስፈልጋል። ሁለተኛው ሀገር የሚገነባው በላብ ነው። ወታደር በላቡ የሚተካው ረዥም ዓመት ለመኖር በጤና ለመኖር ሀገር ለማጽናት ስለሆነ ስልጠናን የሚወድ መልፋትን የሚወድ በላቡ በደሙ ሀገርን የሚታደግ ስለሚያደርግ፣ ሶስተኛው ሀገር መገንቢያው መንገድ እውቀት ነው፣ ጭንቅላት ነው፣ ማሰብ መስከን፣ የሚያልቅ የሚያሻግረውን ማየት፣ ለሚያልቅ ለሚያሻግረው ለበለጠው ነገር መፍጠር ያስፈልጋል። አራተኛው ሀገር ማነዣው ልብ ነው።
ልብ ሲከፋ መጨከን ሲከፋ መቁረጥ ከዚያ ውጭ ባለው ደግሞ ደግ መሆን ማዘን ጀግና ሮሮ አዛይ ነው። ኢትዮጵያ እንድታርክ ከፈለጋችሁ አንድ መሆን ያስፈልጋል። ከተከፋፈል በቋንቋ በሰፈር ከተለያየን ትልቅ ሀገር ላለመሆን ከወሰንን ቀድመን ተሸንፈናል ማለት ነው። እኛ ኢትዮጵያን ነጻ ማድረግ ሰላም ማድረግ ማበልጸግ ብቻ ሳይሆን ሌሎች ወንድም የአፍሪካን ህዝቦች የምታገዝ የምትረዳ ሀገር እንድትሆን የምናስብ ከሆነ አንድ እንሁን። ኦሮሞ፣ ወላይታ፣ አማራ፣ ሲዳማ፣ ሶማሌ፣ ጉራጌ ዩኒፎርም ሲለብስ መለዮ ሲለብስ ቺን ባንድራ ሲያደርግ ኢትዮጵያ ማስቀደም የሚገባን ኢትዮጵያ መሆናችን ነው። ማስቀደም የሚገባን አንድ መሆናችን ነው። በዚያ በመከራ ጊዜ በመሽግ ውስጥ በችግር ጊዜ ያልነበሩ ሰዎች ዛሬ አብዝተው ስለዘራችን ይነግሩናል። ይሄ የጀግኖች ተግባር አይደለም። ጀግኖች አንድ ሆነው ወንድማቸውን ለመታደግ ደማቸውን ላባቸውን ሐሳባቸውን ብቃታቸውን የሚሰጡ ስለሆነ ከናንተ የሚጠበቀው እንዳሳቢያን እንዳዋቂያን እንደመላክ ማደግ እንደሚፈልግ ሀገር መዳረሻችንን በሰሜን አዲስ አበባ ትልቁ የቁም እንስሳት መገበያያ ስፍራ የሆነው አዲሱ ገበያ ሸጎሌ አካባቢ የሚገኘውን የእንስሳት መገበያያ ስፍራ አድርገናል። ከትልቅ እስከ ትንሽ ደግሞ መካከለኛ ደረጃ ያላቸው ከወይፈን እስከ ግዙፍ ሰንጋ የግብይት ስፍራዎቹን አጭናንቀውታል። ሻጭና ሸማቾች እንደሚሉት የአንድ በሬ ዋጋ እስከ 130 ሺና 150 ሺ ብር ዘልቋል። አንስተኛ የቅርጫ ከብት ደግሞ ከ30 ሺ እስከ 80 ሺ ይሸምቱታል። አመት በዓሉ ለቅርጫ ከብት ግዢ ፍለጋ ላይ ያሉትን አንድ ሰው እዚሁ ተዋወቅኳቸው። አክሊሉ ኮንነን ባላለው ለቅርጫ ነበር የተፈለገው እና የበሬ ዋጋ ስናየው ካለፈው ጨምሮ ሻል ያለ በሬ ከ50 በላይ ነው። ጥሩ ደግሞ መለስተኛው ደግሞ 30 ቤትም አለ ቅርጫ ነው። አቶ ዳዊት አበበ ደግሞ ነጋዴ ናቸው። ለፋሲካ በዓል በርከት ያሉ የደለቡ ሰንጋዎችንም ይዘው በዚሁ ገበያ ታድመዋል። ፋሲካ በሬ ዋጋ ትንሽ ጭማሪ አለ። ከ10,000 እስከ 15,000 ብር ጭማሪ አለ። ትልቅ ለሰርግ ለምናምን ከሆነ እስከ 100,000 ብር ያለ 130 እና 120,000 ብር አለ። ለቅርጫ 35 እስከ 40 እስከ 75 ምናምን አለ። 30,000 በታች አሉ ጥጆች ናቸው እስከ 25ም አሉ። ግን እነሱ ለሁለት ወይ ለሶስት ምናምን የሚጠቀሟቸው ናቸው። ለጭማሪው እስኪ ምንድን ነው ምክንያት የሆነው? ትንሽ ያው መኖም ጭማሪ ያለውና ሌላው ትራንስፖርት ነው። 3,000 እና 4,000 የምንከፍለው አሁን 8,500 ብር እየከፈልን ነው። ላይሱዚ ሀገር ያለመረጋጋት ገበያ ለገበያ ሄደ ገንዘብ ዝውውር ስለማይቻል ሰውም ስጋት አለ። ከሀገር ሀገር ሄዶ እንዳያመጣ ስጋት አለ። እንደ ፍላጎታችን ማቅረብ አልቻለም። እዚህ ላይ መንግስት ደግሞ 50,000 ብር በላይ እንዳትንቀሳቀስ ብሎ አዋጅ አድርጓል እና አንድ ገበያ ለመሄድ ቢያንስ 800,000 ብር እስከ 1,000,000 ነው መያዝ አለብን። ከሀገር ሀገር ሄዶ ነጋዴ እንደ ልብ ማቅረብ ስላልቻለ በዚህ ጉዳይ ዋጋው ትንሽ ሊረጅ አሁን ወደ ወለጋ ሄደ ወለጋ መጫን አችልም። ለምሳሌ ወጣ ሙረደ ግን ረዘም ያለ እንትን ላይ መሄድ አችልም። ስጋት አለው ሰው ሰላምም ቢሆን ስጋት አለው። የምንሄድበት ገበያዎች ደግሞ አብዛኛው ባንክ የላቸው። ሌላም የቁም እንስሳቱ ነጋዴ ተዋወቅኳቸው። ስዩ ማረጋ እባላለሁ። ተጅሮ ነው ከብት ይዤ የመጣሁት። ግን ያው ታምነው ዘንድሮ ጭማሪ አለው። በየጊዜው ነው እየጨመረ የሚሄደው። ገበሬውም የጨመረበት ምክንያት ያው ሜኖ ውድ ነው። ከብት የሚያበላው ሜኖ ውድ ነው በጣም። ስለዚህ እርሻ በሬም በጣም ውድ ስለሚገዙ ስለዚህ ነው ከብት የተወደደው። ትልልቅ በሬ እዚያ አሁን ትልቅ የተባለ 150 160 ተሸጧል። እንግዲህ ከ40 ጀምሮ ከ30 ጀምሮ አሉ እንደ አቅሙ እንደ ከብቱ ነው። አሁን እኛ ያው ወጪ አሁን 1200 1300 የመኪና የምን በየመንገዱ ቀረጣ አለ ምን ብዙ ወጪ ስላለ 2000 ታገኘን እንሸጣለን። ከዚያም ሊቀንስ ይችላል እንዳየሩ ነው። ግን ገዢ ከጠፋ እንዴት ነው የሚያደርጉ? ከትሮ ይሸጣሉ ገዢ? አዎ ቀላል ከሰራለ እንደ ተከብት 10,000 ብር የከሰርንበት ጊዜ አለ። ተታመጣ ገዢ አቅም ታነሰ ያው እያበላን ሞክረን በመጨረሻ ኪሳራ እንሸጣለን። ትሸጥም ተተካለ ያው ስራ ስለሆነ እረፍት የለም። ምናልባት አሁን የሰላም ሁኔታ ተጽዕኖ አሳድሮ ይሆን? አይ ብዙም አይደለም። ብቻ በጅሮሆም ምንም ነገር የለም። በሰላም ወጥተን በሰላም ነው። ትንሽ ወደ ሀረርም ብቻ ፍርሃት አለ። ግን ነጋዴው ላይ የደረሰ ችግር የለም እስካሁን። ወለጋም ያመጣለ ጓደኞች ትዚም ተጎጃም የሚጭናሉ ሁሉም ቦታ ያው ነጋዴ የሰብስቡ አንጥቷል። እንደሚወራው አይደለም ብዙም ችግር አልደረሰበትም ነጋዴው። እርሱ አሁን ለፋሲካ ስንት በሬ ይዞ መጥቷል እዚህ? አሁን ለፋሲካ 18 በሬ ይዣለሁ። እስካሁን ምንም አልሸጡ? ምንም አልሸጡ። 18ቱም አሉ? አዎ። የቅናወት አሜን። ክርስቲያን እምነት ተከታዩ እንኳን ትንሳኤ በዓል በሰላም አደረሳችሁ። ሀገራችንን ሰላም ያርግላል።
በዚሁ የቁም እንስሳት ግብይት አቅራቢያ የሚገኘው የበግና ፍየል ገበያም ጎራብዬ በመጎብኘት አንዱ ነጋዴ አነጋገርኩ። መካንኪያ ግዜ ጀለም ግዜ ባላላው የፍየል ዋጋ አንስተኛ ከ3500 ከፍተኛ ደግሞ እስከ 15000 ነው። በብዛት ያመጣዋቸው ከጉጂ ዞን አዶላና ሻክሶ ወረዳ አካባቢ ነው። ብዙውን ጊዜ ከዚህ ቀደም እስከ ቦረና ዘልቀን ነበር ለበዓላት በብዛት ስናመጣ የነበረው። ዘንድሮ ግን ያው ባለው የጸጥታ ችግር ምክንያት ከተከስኩለ አካባቢዎች ማለፍ አልቻልንም። ለዚህ በዓል ወደ 98 ወይ 100 የሚሆኑ ፍየሎችን ጭነን መተናል። እንደ ፍየል ሁሉ የበግ ዋጋም ከትንሹ 4000 እስከ 15000 ብር ገደማ ዋጋ ተቆርጦላቸዋል። ንቡር እድ ግዛውን በዚሁ ገበያ በዋጋ ንረቱ ሲያማርሩ ነው የተመለከትኳቸው። ከ5 ከ6 በላይ ገዝቼ አላውቅም። አሁን ግን ጥፍ 15 ወደ 18 ወደ 19 እየገባ ነው።